ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች። ውድ ተመልካቾቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። የአዲስ አበባ ቤቶች ልማት ኮርፖሬሽን በተስፋ አስቆራጭ እርምጃው ቀጥሎበታል። በርካታ ቅሬታ የቀረበበትና የህጋዊነት ጥያቄ ተነስቶበት የነበረው የመንግስት የመኖሪያ ቤቶች ጨረታ በይፋ ተከፍቷል። የኢትዮጵያ ህዝብ እንባ ጠባቂ ተቋም የአዲስ አበባ ቤቶች ኮርፖሬሽን ከ3000 በላይ ቤቶችን ለሽያጭ ማቅረቡ ላይ የህጋዊነት ጥያቄ ባስነሳበት ሁኔታ የመኖሪያና የንግድ ቤቶቹ ጨረታ በትላንትናው ዕለት በይፋ ተከፍቷል። የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮና የቤቶች ልማት ኮርፖሬሽን ያስገነቧቸው የመኖሪያና የንግድ ቤቶች ጨረታ ታዛቢዎችና ተጫራቾች በተገኙበት መከፈታቸውን አዲስ ቢዝነስ ከቢሮ ያገኘችው መረጃ ያመለክታል። ኮርፖሬሽኑ ጥር 27 ቀን 2016 ዓ.ም ጀምሮ ይፋ ባደረገው ማስታወቂያ አጋጠመኝ ያለውን የፋይናንስ እጥረት ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት እንዲያስችለኝ ነው በማለት የመኖሪያ ቤቶችና የንግድ ሱቆችን በጨረታ ለመሸጥ የጨረታ ሰነዶችን ሽያጭ ለተከታታይ 20 ቀናት ሲያካሂድ ቆይቷል። በዚህም በማይመለስ 1000 ብር ሲሸጥ የነበረው የቤቶች ጨረታ ሰነድ ማስገቢያ ጊዜ ተጠናቋል። ከዚህ ቀደም ለአዲስ ቢዝነስ ቅሬታቸውን ያቀረቡ የ1997 እና የ2005 ዓ.ም ተመዝጋቢ የመኖሪያ ቤት ፈላጊዎች የጨረታ ማስታወቂያው ቤት ለማግኘት ለዓመታት ሲቆጥብ የነበረውን ህብረተሰብ ያላማከለ ነው ሲሉ መተቸታቸው አይዘነጋም። በተጨማሪም በ1997 ተመዝግበው ከስቱዲዮ እስከ ባለሶስት መኝታ ቤት ድረስ ቤቶች ለማግኘት እየቆጠቡ ያሉ 959 ነዋሪዎች ምን ያህል ብር እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና በድምሩ 144,820,085 ብር መቆጠባቸውን ከሚያሳይ ሰነድ ጋር በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶቹን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገልጿል። አቤቱታቸውን የተቀበለው እንባ ጠባቂ ተቋም የካቲት 22 ቀን 2016 ዓ.ም የአዲስ አበባ ቤቶች ልማት ኮርፖሬሽን በ7 የሥራ ቀናት ውስጥ ምላሹን እንዲያሳውቀኝ በማለት በጻፈው ደብዳቤ ኮርፖሬሽኑ የመኖሪያ ቤቶችን ገንብቶ በሽያጭ የማስተላለፍ ሕጋዊ መሠረት ያለው ስለመሆኑ በማስረጃ ተደግፎ እንዲቀርብለትን ጠይቋል። ኮርፖሬሽኑ ስለ ጨረታው ማብራሪያ እንዲሰጥም ጥያቄ ቀርቦለታል። በተጨማሪም መኖሪያ ቤቶቹ በጨረታ ለሽያጭ ሲቀርቡ የ1997 እና የ2005 የጋራ መኖሪያ ቤት ተመዝጋቢዎችን ቅድሚያ በመስጠት በልዩ ሁኔታ ተሳታፊ ያልተደረገበት ምክንያት ግልጽ እንዲደረግ፣ ቤቶችን በጨረታ ለመሸጥ ሲወስን ዝቅተኛና መካከለኛ ገቢ ያላቸው የከተማው ነዋሪዎችን አቅም ባገናዘበ መንገድ የጨረታ መነሻ ዋጋና የአከፋፈል ስርዓት ሊታይ አለመቻሉ ሌላው የተነሳ ጥያቄ መሆኑን የእንባ ጠባቂ ተቋም ጠቅሷል። ይህ የጨረታ ማስታወቂያ ይፋ ከሆነ ጀምሮ በርካታ የጋራ መኖሪያ ቤት ለማግኘት የቆጠቡና እየቆጠቡ የሚገኙ ነዋሪዎች ቁጣቸውን ሲገልጹ ቆይተዋል። በተመሳሳይም ለኢትዮጵያ ሕዝብ እንባ ጠባቂ ተቋም ባቀረቡት አቤቱታም የከተማ አስተዳደሩ እያደረሰብንና እያለፍንበት ያለው ማህበራዊ፣ ኢኮኖሚያዊና ሞራላዊ ምስቅልቅልና ተስፋ አስቆራጭ ቤት የማግኘት ችግርን ተቋቁመን እስካሁን ይሁንታ እየተጠባበቀን በመሆኑ የከንቲባ ልዩ ጽሕፈት ቤት የመፍትሄ ምላሽ ይስጠን ሲሉም ጠይቀዋል። ይህ እኛም በከፍተኛ ሁኔታ የሚጎዳ ስለሆነ በእናንተ በኩል ይህንን እንድታስቆሙልንና ቤቶቹ ለእኛ ለህጋዊ ተመዝጋቢ ጠባቂዎች እንዲተላለፍ እንዲወሰንልን ሲሉ ጥያቄያቸውን በጽሑፍ አቅርበው ነበር። ይሁን እንጂ አቤቱታው በተነሳበት እንዲሁም ኮርፖሬሽኑ ቤቶችን ገንብቶ በሽያጭ ማስተላለፍ የሚችልበት ህጋዊነት ላይ የተነሳው ጥያቄ ምላሽ ባላገኘበት ሁኔታ የሰነድ ግዢው ተጠናቆ በይፋ መከፈቱን አዲስ ቢዝነስ ትረድታለች። በትላንትና ዕለት ተከፍቶ የነበረው የነፋስ ስልክ ላፍቶ ሳይት የቤቶች ጨረታ ጊዜያዊ ውጤት ከቀኑ 10 ሰዓት ተኩል በኋላ ጨረታው በተከፈተበት ቦታ መለጠፉን የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮና
የአዲስ አበባ ቤቶች ልማት ኮርፖሬሽን በማህበራዊ ድረገጻቸው አስታውቀዋል። የጨረታው መነሻ ዋጋ ከፍተኛ ከመሆኑም በላይ አንዳንዶቹ ከሪል ስቴት ቤቶች ዋጋ በላይ ሆኖ ሊጠናቀቅ ይችላል ሲሉ ግምታቸውን እየሰጡ ነው። ኮርፖሬሽኑ ቤቶችን የመሸጥ ምንም አይነት ህጋዊ መሰረት የለውም በሚልም በርካታ የህግ ባለሙያዎች በሂደቱ ላይ ጥያቄዎችን አንስተዋል። የኢትዮጵያ እንባ ጠባቂ ተቋምም የአዲስ አበባ ከተማ አስተዳደር የቤቶች ኮርፖሬሽን ጨረታ ባወጣባቸው የ20/80 የጋራ መኖሪያ ቤቶችና የንግድ መደብሮች ዙሪያ የጋራ መኖሪያ ቤት ተመዝጋቢዎች ላቀረቡት ቅሬታ በአንድ ሳምንት ውስጥ ምላሽ እንዲሰጠው ጠይቋል። ኮርፖሬሽኑ ከተቋሙና ከህብረተሰቡ ለተነሱ ጥያቄዎች ምንም አይነት ምላሽ ሳይሰጥ በጨረታው ገፍቶበት የጨረታውን ውጤት ማሳወቅ ጀምሯል። ከዚሁ ጋር በተያያዘም የኢትዮጵያ ህዝብ እንባ ጠባቂ ተቋም አስተዳደራዊ በደልና የሰብአዊ መብት ጥሰት ጥቆማን የሚቀበልበት አጭር የስልክ መስመር አስጀምሯል። ተቋሙ የተለያዩ አስተዳደራዊ በደልና የሰብአዊ መብት ጥሰት ጥቆማዎችን ሲቀበልበት የነበረው 7502 ነጻ የስልክ መስመር በማያውቀው ምክንያት አገልግሎት መስጠት አቁሞ እንደነበር ከዚህ ቀደም መዘገባችን ይታወሳል። አሁን ይህንን አገልግሎት የሚሰጥ ስልክ ቁጥር እንደሚጀምር የገለጹት የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ናቸው። ማህበረሰቡም ይሁን ሌሎች ተቋማት 9503 ነጻ የስልክ መስመርን መጠቀም እንደሚችሉ ዶክተር እንዳለ ጠቁመዋል። ለተቋሙ የሚደርሱ የአስተዳደራዊ በደልና የሰብአዊ መብት ጥሰቶች ባሉበት አካባቢ በሚገኙ እንባ ጠባቂ ተቋማት መፍታት ካልተቻለ በፌዴራል እንባ ጠባቂ ተቋም እንዲፈቱ እንደሚደረግን ገልጸዋል። ነጻ የስልክ መስመሩ ባለመስራቱ ተቋሙ ከተለያዩ አካባቢዎች የአስተዳደራዊ በደል ጥቆማዎችን ተቀብሎ የመፍታት ስራው ላይ ክፍተት ፈጥሮበት እንደነበር ዋና እንባ ጠባቂው አስታውቀዋል። በሌላ መረጃ ደግሞ ከመጠን ያለፉ የካሳ ጥያቄዎችና የካሳ አሰጣጥ አስተዳደር ችግሮች ባለሀብቶች ለልማት የሚፈልጓቸውን መሬቶች እንዳያገኙ ተግዳሮት መሆኑ ተነግሯል። ቀድሞ የተዘጋጀ በቂ የኢንቨስትመንት መሬት አሰጣጥ ከመጠን ያለፉ የካሳ ጥያቄዎችና የካሳ አሰጣጥ አስተዳደር ችግሮች ለባለሀብቶች የልማት መሬት አቅርቦት እንዳያገኙ ተግዳሮት መሆኑን በዘርፉ ላይ የተደረገው የፖሊሲ ሰነድ አመላክቷል። በኢትዮጵያ የሚገኘው የአውሮፓ ቻምበር ለባለሀብቶች የመሬት ልማት አቅርቦት ላይ ያተኮረውን የፖሊሲ ሰነድ ይፋ ማድረጉን አስታውቋል። ሰነዱ በኢትዮጵያ ለኢንቨስትመንት መሬት ከማግኘት ጋር በተያያዘ የግሉ ሴክተር ላይ የሚያጋጥሙትን ተግዳሮቶች በመለየት የውጭ ኢንቨስትመንትን ወደ ኢትዮጵያ መሳብ ዓላማ እንዳለው በወቅቱ ተገልጿል። በኢትዮጵያ መንግስት ሊታሰብባቸው የሚገቡ የውሳኔ ሐሳቦች የቀረበበት ይህ ሰነድ ቀልጣፋ የመሬት አስተዳደርን ማስፈን፣ ኢንቨስትመንትና ኢኮኖሚያዊ ልማትን የሚያበረታታ ግልጽነትና ወጥነት ያለው ፖሊሲ መዘርጋት ቀዳሚው መሆኑን ተመልክቷል። የመሬት ተደራሽነት ከኢንዱስትሪ ፓርኮች ውጭ ላሉ ባለሀብቶች የመሬት አሰጣጥ ሂደትን ማመቻቸት በሚል ርዕስ የተዘጋጀው ይህ ሰነድ በዚህ ዘርፍ የተሰማሩ ባለሀብቶች የልማት መሬት ከማግኘት ጋር ተያይዞ ስለሚያጋጥማቸው ተግዳሮቶች በዝርዝር አስቀምጧል። በመጨረሻው መረጃችን ደግሞ የኢትዮጵያ አየር መንገድ ቅሬታዎችን መርምሮ ተገቢ የማስተካከያ እርምጃ እንደሚወስድ ማስታወቁን ሰምተናል። የኢትዮጵያ አየር መንገድ ሰሞኑን በቦሌ አውሮፕላን ማረፊያ ከመንገደኞች አገልግሎት አሰጣጥ ጋር በተያያዘ በተለያዩ ማህበራዊ ትስስር ገጾች ላይ ቅሬታዎች መነሳታቸውን አስታውሷል። አየር መንገዱ ባወጣው መግለጫ በተለያዩ የማህበራዊ ትስስር ገጾች ላይ ቅሬታዎች እየተነሱ መሆኑን መገንዘቡን ገልጾ ቅሬታዎቹን በማጥራት ተገቢውን የማስተካከያ እርምጃ በፍጥነት እንዲወሰድ ይደረጋል ሲል አስታውቋል። ደንበኞቹ ለሚያቀርቡት ቅሬታዎችና አስተያየቶች ከፍተኛ ትኩረት የሚሰጥ በመሆኑ ሂደቱን በጥሞና ሲከታተል መቆየቱን የገለጸው አየር መንገዱ የደንበኞቹን ጥቆማ ተቀብሎ አስፈላጊውን ማስተካከያ በማድረግ ይህንኑ ጥረቱን አጠናክሮ የሚቀጥል መሆኑን ገልጿል። ከዚህ ቀደም በጉዳዩ ላይ ቅሬታ አለን የሚሉ ደንበኞች ትልቁ የአገሪቱ የደህንነት ተቋም በሙስናና ብልሹ አሰራር ውስጥ በመዘፈቁ ዜጎች ብቃት ያለው አገልግሎት አጥተው በገዛ አገራቸው ለእንግልትና ለመከራ መዳረጋቸው እጅግ አሳዛኝና አሳፋሪ መሆኑን ተናግረዋል። ሰራተኞቹ ከሕግ አግባብ ውጭ በሚፈጥሩት ወከባ ምክንያት ተጓዦች በረራ እንዲያመልጣቸው የሆኑባቸው አጋጣሚዎች እንዳሉ ቅሬታ አቅራቢዎቹ ተናግረው ነበር። የኢሚግሬሽንና ዜግነት አገልግሎት የኮሚኒኬሽን ዳይሬክተር የሆኑት ወይዘሮ ማስተዋል ገዳ በበኩላቸው ከተገልጋዮቹ የተነሳው ቅሬታና ጥቆማ እንደደረሳቸው ገልጸው ከመስሪያ ቤቱ ከፍተኛ የስራ ኃላፊዎችና
ቦሌ አየር ማረፊያ ከሚገኘው የሥራ ተቆጣጣሪ ጋር በመሆን በጉዳዩ ላይ ምክክር እየተደረገበት ነው ብለዋል። አንዳንዴ ካለመናበብ ጋር በተያያዘ የሚፈጠሩ አለመግባባቶች መኖራቸውን የተናገሩት ዳይሬክተሯ ማንኛውም ዜጋ የሚጠበቅበትን መረጃ ካሟላ አገልግሎቱን ማግኘት መብቱ ነው ሲሉ አስታውቀዋል።